አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሻችኋል? እሳቱ ያላችሁን ልዩ ልዩ ዜናዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አሳፋሪው የቤተ ክህነቷ መግለጫ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በመስቀል አደባባይ ሊካሄድ የታቀደውን የኢፍጣር ዝግጅትን ተቃወመች። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የፓትርያርኩን ጠቅላይ ጽህፈት ቤት የፊታችን እሁድ ግንቦት 1/2013 በመስቀል አደባባይ በተለምዶ አጠራሩ አብዮት አደባባይ ሊካሄድ የታቀደውን የጎዳና የኢፍጣር ዝግጅት በመቃወም ለአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮ ደብዳቤ ጽፏል። የቤተ ክርስቲያኒቱ ጠቅላይ ጽህፈት ቤት በደብዳቤው የመርሃ ግብሩ ዓላማ የሙስሊም ወገኖቻችንን ጾም ተከትሎ የኢፍጣር መርሃ ግብር እንዲካሄድ የተፈለገ ቢሆንም በመስቀል አደባባይ በመሆኑ ተከባብሮና ተቻችሎ የኖረውን የሃይማኖት ተከታዮችን የሚያቃቅር ሆኖ የሁከት መነሻ እንዳይሆን በማለት አስፍሯል። አክሎም የኢፍጣር መርሃ ግብር ከዚህ ቀደም ለብዙ ዓመታት ሲካሄድ በነበረበት የአዲስ አበባ ስታዲየም መሆኑ እየታወቀ በምን ምክንያት በመስቀል አደባባይ እንዲካሄድ እንደተፈለገ ፍቃድ የሰጠው አካል ሊያጤናው ይገባል ብሏል። የቤተ ክርስቲያኒቱ ጠቅላይ ጽህፈት ቤት በማሳረጊያው የኢፍጣር መርሃ ግብሩ ለበርካታ ዓመታት ባህላቸውን ሲያከብሩበት ነበር ባለው ቦታ ስቴዲየም እንዲካሄድ ጠይቋል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የተቃወመችው የፊታችን እሁድ ሊካሄድ የታቀደውን የኢፍጣር ስነ ስርዓት ከ5000 በላይ ሰዎች ይሳተፉበታል ተብሎ እንደሚጠበቅ አዘጋጆቹ ተናግረዋል። በአሁኑ ወቅት በአዲስ ግንባታ ላይ የሚገኘው መስቀል አደባባይ በርካታ ሀገራዊና መልከ ብዙ ሁነቶችን ሲያስተናግድ የቆየ ሲሆን ከነዚህ መካከልም የሙዚቃ ትርኢቶችና ኮንሰርቶች ዋነኞቹ መሆናቸው ይታወቃል። የዲያቆን አባይነህ መስቀል ከሰሞኑ በአብዮት አደባባይ በተለምዶ መስቀል አደባባይ ይሉታል ሊዘጋጅ በታሰበው የኢፍጣር ፕሮግራም ዙሪያ ዲያቆን አባይነህ ካሴ ሀገር ሰማዩ ይያዝልኝ ባለመልኩ ከፍተኛ አታካራ ሲፈጥርበት አስተውለናል። እንደምናውቀው አደባባይ የህዝብ መገልገያ እንጂ የአንድነት ርስት አልያም የዲያቆን የግል ቤቱ አይደለም። መስቀል የሚለው መጠሪያም እስከሚገባኝ ድረስ ቦታው መስቀለኛ አካፋይ በመሆኑ ምክንያት የተሰጠ ስያሜ እንጂ የኢየሱስ መሰቀያ ቦታ ስለነበረ የመጣ መጠሪያ አይደለም። በዚያ አያያዙ መስቀል ያለበት እንደ ሂሳቡ የመደበር ምልክትን ጨምሮ ሁሉንም የሁለት መስመር አካፋይ ያለበት መገልገያ ሁሉ የኛ ነውና አትጠቀሙበት ሊሉ ነው ማለት ነው። ይህ ነውር ብቻ ሳይሆን ስግብግብነትም ነው። በዚህ አያያዝ ኢድን ስቴዲየም ስለምንሰግድበት አንድም አይነት ስርዓት በስቴዲየም መፈጸም የለበትም ብሎ እንደመጠየቅ ቀሽም ጥያቄ ነው። ይህንን የዲያቆኑ ጩኸት ተከትሎ የሲኖዶሱ መዋቅር ውስጥ ያሉ አንዳንድ ግለሰቦችም በደብዳቤ ሳይቀር ክልከላ ለመፈጸም ሲሯሯጡ አስተውለን ሀፍረተ ቢስነታቸውን አስደንቆናል። እንደው ለመሆኑ ግለሰቦቹ ሀገሪቱን እንዴት ነው የሚያስቧት? ለግላቸው የተሰጠና እንደ አፓርታይድ ስርዓት ላይ ላለው ሌላው የማይጠቀምበት የህዝብ መገልገያ አለ ብለው ነው የሚያስቡት? ቤተክርስቲያንስ በዚህ ደረጃ እንደ ጎረምሳ ገንፍሎ ሲጎትቷት እንዲሁ ሲያገናዝቡ የሚጎተቱ አመራሮች ናቸው ያሉት? እንደው ይህንን እብሪት ተዉት፣ ጊዜው አልፎበታል፣ ዘመኑም አይደለም። ሙስሊሙ በገዛ ሀገሩ እኩል ክብርና ግብርና መስዋዕትነት ከፍሎ በሚኖርበት ምድር የህዝብ መገልገያ አደባባዮችን እንዳይጠቀም የሚከለከልበት ፕሮፓጋንዳ ስርዓትን አሁን የሚሸከምበት ጫንቃም ሞራልም የለውም። ዘመኑ የተቀዣበረባቸው ሰዎች ከመካከላችሁ ካሉም በጊዜ ብታነቋቸው መልካም ነው። ወደ ሌላዎቻችን መረጃችን ስንሸጋገር መንግስት ከዚህ በኋላ በትግራይ ከሚደረጉ ሰብአዊ ድጋፎች 14 በመቶውን ብቻ እንደሚሸፍን አስታወቀም። መንግስት ከዚህ በኋላ ከትግራይ ክልል አጠቃላይ የቆዳ ስፋት ውስጥ በ14 በመቶ ብቻ ድጋፍ እንደሚያደርግ አስታውቋል። ቀሪው 86 በመቶ የዓለም ምግብ ፕሮግራምን ጨምሮ በሌሎች ዓለም አቀፍ እርዳታ ሰጪ ተቋማት እንደሚሸፈን ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ ገልጸዋል። ፍቃድ ያገኙ የረድኤት ተቋማት ኢሜይል በመላክ ብቻ ድጋፎችን ለማቅረብ
ቤተሰብና ሰራተኞቻቸውም ለመንቀሳቀስ ይችሉ ነው የተባለ ሲሆን ሰባዊ ድጋፎችን ለማድረግ አልተቻለም በሚል የሚቀርቡ ክሶችና ወቀሳዎች ካሁን በኋላ ተቀባይነት እንደሌላቸውም ተገልጿል። በሌላ በኩል ኮሚሽነሩ በክልሉ በረሃብ ሰበብ የሞቱ ሰዎችን በሚመለከትም በረሃብ የሞተ ሰው የለም ሲሉ መልሰዋል። ሆኖም ዓለም አቀፍ ተቋማት እርዳታ ለማግኘት ሲሉ ጉዳዩን እያስጮሁት እንደሆነም ተናግረዋል። በቀጣይ መረጃችን የነስብሃት ነጋይ ቅድመ ምርመራ ምስክሮች አሰማም ሂደት በዝግ ችሎት እንዲካሄድ ተወሰነ። የፌደራል አንደኛ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት በእናቶ ስብሃት ነጋ መዝገበ ቅድመ ምርመራ ምስክሮች አሰማም ሂደት በዝግ ችሎትና የምስክሮች ስምና አድራሻቸው ሳይጠቀስ እንዲካሄድ ዛሬ አርብ ውሳኔ አስተላልፏል። ፍርድ ቤቱ ውሳኔውን ያስተላልፈው አቃቤ ህግ ለምስክሮች ጥበቃ አድርግ ያለው ማለቱን ተከትሎ በተከሳሽ ጠበቆች የቀረበውን መቃወሚያ ከመረመረ በኋላ ነው። በአቃቤ ህግ በኩል የተነሳው የምስክሮቹ ጥበቃ ህገ መንግስታዊ መሆኑን የገለጸው ፍርድ ቤቱ ከቀረቡለት 3 የምስክር አሰማም ሂደቶች ሁለቱን መቀበሉን በውሳኔው አመልክቷል። ተቀባይነት ካገኙት የምስክር አሰማም ሂደቶች የመጀመሪያው ማንኛውም ሚዲያና ታዳሚ ሳይገባ በዝግ ችሎት የቅድመ ምርመራ ምስክሮች የሚሰሙበት ነው። የምስክሮች ስምና አድራሻ ለተጠርጣሪዎቹ ሳይጠቀስ የምስክሮች ቃልል የሚሰማበት ሁለተኛው አካሄድም እንዲሁ በፍርድ ቤቱ ተቀባይነትን አግኝቷል። ፍርድ ቤቱ ውድቅ ያደረገው የምስክር አሰማም ሂደት ምስክሮች በአካል ሳይታዩ ከመጋረጃ ጀርባ ሆነው እንዲመሰክሩ በሚል በአቃቤ ህግ የቀረበውን መሆኑን የዘገበው ኢትዮጵያ ኢንሳይደር ነው። በቀጣይ መረጃችን ኢትዮጵያና የዓለም ባንክ የ200 ሚሊዮን ዶላር ወይም 8.4 ቢሊዮን ብር የብድር ስምምነት ተፈራረሙ። የብድር ገንዘቡ በዋነኝነት ኢትዮጵያ በ10 ዓመቱ መሪ የልማት እቅድ ላለመችው መጠነ ሰፊ የልማት ግብ እጅግ አስፈላጊ የሆነውን አታካች የዲጂታል ኢኮኖሚ ተግባራዊ ለማድረግ የሚውል ሲሆን ይህም በኢንፎርሜሽን ቴክኖሎጂ እና በቴሌኮሙኒኬሽን መስክ ስራ በመፍጠርና የግሉን ዘርፍ በማሳተፍ የዲጂታል ኢኮኖሚ ስትራቴጂውን እውን የሚያደርግ መሆኑ ታውቋል። ይህ የኢትዮጵያ ዲጂታል ፋውንዴሽን ፕሮጀክት የሚል ስያሜ የተሰጠውና በብድር ገንዘቡ ተግባራዊ ሊደረግ የታቀደው ፕሮጀክት ከፈረንጆቹ ሚያዝያ 21 ቀን 2021 እስከ ጥቅምት 30 ቀን 2026 ማለትም ለአምስት ዓመታት ያህል የሚዘልቅ መሆኑን ከገንዘብ ሚኒስቴር ያገኘነው መረጃ ያመለክታል። የፕሮጀክቱም ዋነኛ ዓላማዎች 3 ሲሆኑ እነሱም የዲጂታል ቴክኖሎጂ አካታችነት፣ የዲጂታል ቴክኖሎጂ ዋጋ ተመጣጣኝነትና የዲጂታል ስራ ፈጠራ ናቸው። በቀጣይ መረጃችን እስካሁን ከ28 ሚሊዮን በላይ መራጮች ሲመዘገቡ የመራጮች ምዝገባ ለተጨማሪ 7 ቀን ተራዝሟል። ኢትዮጵያ ብሔራዊ ምርጫ ቦርድ ለ6ኛው አጠቃላይ ምርጫ ዋና ተግባር የሆነው የመራጮች ምዝገባን እያከናወነ መሆኑን አስታውቋል። በዚህም ሂደት በመጀመሪያ ሰሞን የነበረው የመራጮች ምዝገባ መቀዛቀዝ በከፍተኛ ሁኔታ ተሻሽሎ በአሁኑ ወቅት በጊዜያዊነት በተሰበሰበው መረጃ ያለፉት 3 ቀናትን ሳይጨምር 28,731,935 ያህል መራጮች የተመዘገቡ ሲሆን የመራጮች ምዝገባ በ41,798 ያህል ምርጫ ጣቢያዎች እየተከናወነ ይገኛል። በቀጣይ መረጃችን አዲስ አበባን እያስጎበኘሻቸው የአሜሪካው ልዩ መልእክተኛ ከኤርትራ ፕሬዝዳንት ኢሳያስ አፈወርቂ ጋር ተወያዩ። የአሜሪካ መንግስት የአፍሪካ ቀንድ ጉዳዮች ልዩ መልእክተኛ ጄፍሪ ፍሊትማን አስመራ ተገኝተው ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር መወያየታቸው ተሰምቷል። በደንደን ማረፊያ ተደርጓል በተባለው ውይይት 4 ሰዓታት ይፈጀ እንደነበር የአገሪቱ የማስታወቂያ ሚኒስቴር የማነ ገብረ መስቀል በትዊተር ገጻቸው ላይ አስፍረዋል። በውይይቱ ላይ ፕሬዝዳንት ኢሳያስ ከአሜሪካ ጋር በትብብር የምስራቅ አፍሪካ ችግሮችን ለመፍታት እንደምትሰራ ዝግጁ መሆኗ ተነግሯል ያሉት የማነ የአሜሪካው መልእክተኛም በቀጠናው ያለው ችግር እንዲፈታ አገራቸው ያላትን ፍላጎት እንደገለጹ አስፍረዋል። ባለፉት ቀናት ካይሮ የነበሩት ጄፍሪ ፍሊትማን ሱዳንና ኢትዮጵያም ቀጣይ መዳረሻቸው መሆኑ ተነግሯል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን እየመስሉ ነበር። ከመረጃዎቹ ጋር አብሬያችሁ ቆየሁት አሃናን ጣሃ ነበርኩኝ። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። የዩቲዩብ ቻናላችንን ሰብስክራይብ በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በትኩስ ያግኙ። ፖለቲካል ትርፍ ለማግኘት ነው።